በክፉጊዜ ሼክ መሐመድ ደረሱላት ስናናግራት ስሜቷን ደስታዋን ለመግለጽ አልተቻላትም ትልቋ ልጇ የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ በሌለገሰ ደረሰችላት የመጀመሪያ ቀን ቅዳሜ ቀን ነበር ጠዋት ተነስታ ቢሊ የዚህ ጋር ነገር አለ ብላ ጠዋል አሳየች ደነገጥኩኝ አይምን አይደለም አይዞሽ ነው ብዬ ሷን ያረጋጓት ከዛ በኋላ ነው ቴስት ተደረገና ማክሰኞ መሰለኝ ሪዛልት የመጣ ያኔ ገረችን ልክ እንደገባች ቤት ነገረች ካንሰር ሰርቪስ ካንሰር ከዚህ በፊት ነበር ከሰ በፊት በጣም ደንግጬ ነበር
love.